basu kwangwa ashal nebelachu gin achu dabonut beyegli yetedewol egzer bitayiken manin ligdel milan ko medben yasqematnach kufu sowchal እንትናን ወሰድልን ባክብ አይጠይቅም እንጂ ቢጠይቅ የጽዳ ዘመቻ ቢያድርግ ምን ፈልጋቸው ሰዎች አሉ። አራት ቤት መለሳለሁ ሰኞ ማታ ነበር ያለኝ ስጣበክ አልመጣ። እግዚአብሔር ግን ጉዳዩ አንቺ ሌላ ጉዳይ የሞተ የተሰቀለው ያን ሁሉ አጋ ያከብ ላንቺና ለካሳውን ለልጆች ሲል ነው። ስለዚህ ብትራቢ መሶቡሽስ ዳቦ ያስቀምጣል እግዚአብሔር። ብትታመሚ ሐኪም ቤት ይገኛል እግዚአብሔር። ብትሰደጅ ሻንጣ ይዞ ይከተላል። ይሄ ተስፋ ልቦለድ ፈጠራ ድርሰት ያወራውልሽ ሐቅ ነው እየነገርኩሻለሁ። አልባተም ዛሬ ይምሽ ይሄ ማይክ በባለቤቱ ራሱ በአሻሙ ንጉስ በካሳውን አሰፋ ቢሆን ታክታላችሁ በሱ ቋንቋ አሻሙ ንበላችሁ ግን አልች ሰኔ 12 ማለዳ እንደተለመደው መንገድ ሄዳለሁ ብሎ ዋዜማ ከነከረኝ ቀናንስቶ ልብስና ጫማውን በጋራ አስተካክለ እኔ ወደ ቤተ ክርስቲያን እሱ ወደ አገር ጉዞ አራት ቤት መለሳለሁ ሰኞ ማታ ነበር ያለኝ ስጣበክ አልመጣ። ስልኩ ዝግ ነው አንደበቱ ዝግ ነው በቃ ሌላ ምንም ልላችሁ አልችልም። የዛሬ 15 ቀን በቤት ዛታ በር ላይ ተሰብስባችሁ ጓደኞቹ አጋሮቹ ተስፋ ሰጣችሁኝ ነበር እናንተም ተስፋ ነበራችሁ። ግን አልሆነም። አሁንም ላደረጋችሁት ነገር ከዚህ በፊት በትንሽ በትንሽ ድንኳን ነግራችሁ ነበር። ከታመመ እስካሁን አሳድረስ አንስታችሁ አብራችሁን ለነበራችሁ ዘመድ ወዳጅ ጓደኞች በሙሉ እግዚአብሔር በመልካም በምድር በሰማይ በመልካም ይፈራችሁ። አደረጋችሁልኝ ያሳብን የገንዘብ ድጋፍ በልጆቹ በኢትዮጵያ ካሳሁን በታላቅቷ ባፎሚያ ካሳሁን አሰፋስም በጣም አመሰግናችኋለሁ። እነሱ አንደበት የላቸው ከፊት ለፊታቸው ነው ያመሰግናችኋል። አድገው አሻም የሚለውን ስም በጓደኞች አስቀጥላችሁ ሲረከቧችሁ ያኔ ያመሰግናችኋል። ኢካሽ ፕሮሞሽን ተቋም ነው አደራ። እኔ አቅም የለኝም ሙያዬም የሱ አይደለም። አደራ የሙያ ጋሮቹ በዚህ ምሽት አደራ በልጆቹ አሁንም ባፎሚያ ካሳውን አሰፋና በኢትዮጵያ ካሳውን አሰፋ ብዙ ይሮጣል ለልጆቹ ጊዜ ሰጥቷ አቅም የቅርብ ቤተሰብ ያቃል። ዛሬ ግን ጊዜ ሰጥቷቸዋል። በቃ ቢያስባለው ያደረገልኝ ነገር ሁሉም ደርሶኛል። አመሰግናለሁ መልእክት ለላኩት እዚህም ለሰጣችሁኝ እግዚአብሔር ያክብርልኝ እግዚአብሔር ይስጥልኝ። አቶ ሰርጸ ፍሬስ ባህት በሚመሩት ቢሮ በአዲስ አበባ ከተማ አስተዳደር ባለምና ቱሪዝም ቢሮ አማካኝነት አጋር ደብዳቤዎችን ይዘን ለከንቲባ ጽፈት ቤት ይሄንን ጥያቄ እናቀርባለን። አጋርና ድጋፋችሁ ከዚህም በኋላ የሚያስፈልገን እንደምታውቁት ነው አይደል? የጋራ መኖሪያ ቤት ስንረከብ
የሚያስፈልገውን ወጪ ታውቃላችሁ። ዛሬ ቀናት የሚያሻግሩ ጥቂት ስጦታዎች ናቸው የተገኙት። ይሄንን ቤት ግን መለወጥ መቀየር ያስፈልጋል እድሉ እንኳን ቢገኝ። ስለዚህ ለዚህ ማጋርነታችሁን አደራ እንላለን። ከሁሉም በላይ ዛሬ ሞቱን ብዙ ነገር በተዘጋበት ጊዜ እንዲህ እድል የሰጣችሁን ጓደኞቻችን፣ የገናኛ ብዙሃን ባለሙያ አጋሮቻችን ጉዳዩን በደንብ በትኩረት እንዲታይልን ተጽኖ እንድታሳድሩ መልካም ታዛቢ ለመሆንም ጭምር እድሉ ስለሚሰጠን ነው አደራ ምንላችሁ። ከመሰነባበታችን በፊት ህብረቱን እንዲቀጥል ሁሉም ጋዜጠኛ ፍላጎት ስላለው አንድ ጊዜ ቆም ብለን መረጃና ስልኮች አድራሻ ተለዋውጠን ቀጥሎ እንዴት እናስገደዋለን የሚለውን ስለምንሰራ እናንተ ጥቁ ቆዩናላችሁ። እንደምታውቁት እዚህ የምናከብራቸው የምንወዳቸው በሁለት አረፍተ ነገር የብዙ ዘመን ሸክማችንን ነቅሰው የሚጥሉልን ቆርጠው የሚቀጥሉልን መልካም አባት ኢትዮጵያ ሰጣናለች። መጋቢ አዲስ ሸቱ መካከላችን አሉ። የማሳረጋ መልእክት እንዲያደርጉልን ነው። ብዙ ሰዓታቸውን ፈሽተናል። እስካሁን አቆይተናቸዋል። ክቡራን ይህን ፕሮግራም አክብራችሁ የመጣችሁ ወገኖቻችን፣ ቅድም ስትናገር የሰማሁሽ እህቴ ራሄል እንዲሁም እናቱ እንዳሉ ሰምቻለሁኝ። እግዚአብሔር ያጽናችሁ። መጽሐፍ ቅዱስ ስለ ፍቅር ሲናገር ሁለት አይነት ፍቅር ነው ያለው ባለም ላይ ይላል። ፍቅረ ቢጽና ፍቅረ እግዚአብሔር ነው። ወደደ የሚለው ግስ የሚነገረው ለሰውና ለእግዚአብሔር ብቻ ነው። አንዳንድ ሰው አበባ ወዳለው ውሻ ወዳለው ሲል ሰማለሁ። የተዛባ ቋንቋ ነው፣ የተበላሸ ቋንቋ። ውሻ ፈልጋለው ጥሩ ነው፣ አበባ ደስ ይለኛል ጥሩ ነው፣ አበባ ወዳለው ግን አይባልም። ሰው እወዳለው፣ እግዚአብሔር ነው ወዳለው ነው የሚባለው። እግዚአብሔር ዓለምን ወደደው ነው የሚለው። ሰዎችም እግዚአብሔር ወደዱ ነው የሚባለው እንጂ ከዛ ውጭ ሌላው እወደዋለሁ አፈቅረዋለሁ የሚባል ነገር የለም። ስለዚህ ወንድማችን በቀደም ተናግሬያለሁ፣ ባጭሩ ጥቂት ጊዜ ኖረው ዓለምን የለወጡ ዓለምን የገለበጡ ጥቂት ሰዎች አሉ። በመጥፎም በጥሩ በሃይማኖቱ ትምህርት ቅዱስ ጊዮርጊስ በሰማዕትነት የሞተው በ23 ዓመቱ ነው። ዮሴፍ በምድረ ግብፅ በዝሙት የተፈተነው በ20ና በ23 ዓመት መካከል ነው። ቅዱስ ቂርቆስ በሰማዕትነት የሞተው በ3 ዓመቱ ነው። በጣም ረጅም ዕድሜ ኖረ የሚባለው ማቱሳላ ነው። ከዕድሜው ርዝማኔ ውጪ እንደ ባህር ዛፍ ምን እንደሰራ የሚታወቅ ነገር የለም። 969 ዓመት ነው። እንደውም እኔ አንድ ግጥም ምሽት ላይ ተናግሬ ነበር፣ እንደ ይህን ዕድሜ ከማቱሳላ ወስዶ በሳይንስ በኩል ለአልበርት አንስታይን ቢጨመርለት ወይም ደግሞ በሃይማኖቱ ለነ ቅዱስ ጴጥሮስ ቢጨመርላቸው ምን ስራ ይሰሩ ነበር? ምናልባት እድሜያቸው ሲረዝም ይንዛዛባቸውና ይወድቁ ይሆን? ደግሞ እሱም ሌላ ኪሳራ ሊያመጣ ይችላል። በሚገባው ጊዜ የሚገባውን ሰርቶ የመቱ ጀግኖች ኢትዮጵያውያን አሉ። የሃይማኖት ጥቅሙም ይሄ ነው። ሃይማኖት እንደ አማኝ ሰብና ነፍስን ያጸርቃል፣ እንደ ሰው ደግሞ ሰብናን ይገነባል። ካሳሁን በቤተ መቅደሱ እንዳቆን ነው በተሰማራበት የሥራ መስክ ሁሉ በተጠመደበት የሚያርስ ይባላል። በሃይማኖት ቋንቋ በተጠመደበት የሚያርስ ይባላል። አንድ ካህን መቅደሱም አውደ ምሕረቱም ቅኔ ማህሌቱም ሁሉም ቦታ ሲገኝ እገሌ በተጠመደበት ያርሳል ይባላል። ካሳሁን በተጠመደበት ማረስ የሚችል እንደሆነ በግሌ በጋዜጠኝነቱ አውቃለሁኝ። እኔ መጽሐፈ ሲራክ የሚባል በጣም ፍልስፍናም ስነ ጽሑፍም እምነትም ምግባርም የተካተተበት መጽሐፍ አለና እዛ ላይ ምን የሚል ጥቅስ አለ? ለፈራሄ እግዚአብሔር ይሴኒ ድሃሪቱ ምቀዳሚቱ ወይትባረካ መለተ ሞቱ ይላል። እግዚአብሔርን የሚፈራ ሰው ከመጨረሻው ከመጀመሪያው ይልቅ መጨረሻው ያምራል፣ እየመረቀም ይሞታል ይላል። ብዙ ሰዎች ከመጨረሻቸው መጀመሪያቸው ይልቅ ከመጀመሪያቸው መጨረሻ የተበላሸባቸው ሰዎች አሉ። እኔ ሁልጊዜም እንደምለው ምን ነው እንደነዚህ አይነት ሰዎች ከእድሜያቸው ተቀንሶ በጊዜ በተወሰዱልን ብለን የጸለልባቸው ሰዎች አሉ። እግዚአብሔር እንዲህ አይነቱ ጸሎት ስለማይሰማ ዝም አዳፍኖ ትቶት ነው እንጂ ባይኖሩ ብለን የተመኘናቸው አሁን እነገሌ ደቦን በየግል እየተደወለ እግዚአብሔር ቢጠይቀን ማንን ልግደል ቢለን እኮ መድበን ያስቀመጥናቸው ክፉ ሰዎች አሉ። እንትናን ውሰድልን እባክህ አይጠይቅም እንጂ ቢጠይቅ የጽዳት ዘመቻ ቢያድረግ የምንፈልጋቸው ሰዎች አሉ። በየመንደሩ፣ በየሰፈሩ፣ በየንግዱ፣ በየፖለቲካው፣ በየሃይማኖቱ ሳይገባቸው ተለጥፈው ቆሻሻ ጽዳት ልንታጠባቸው ዓለም ያልታጠበቻቸው ጭቃዎች አሉ፣ ያለ ጉድፎች አሉ። በእውነት እነ ሂትለርም እኮ ምድር ላይ ነበሩ።
አሁን መጽሐፍ ቅዱስ ይተረክ የጴጥሮስም ታሪክ ይተረካል እዛው ተለጥፎ የይሁዳም ታሪክ አለ ይገርማቸዋል ይሁዳም 3200 አመቱ ነው ጴጥሮስም 3200 አመቱ ዲያብሎስም ዓለም ከተፈጠረ ጀምሮ 7000 አመቱ ነው ሚካኤልም እንደዛው እኩልናቸው ይገርማቸዋል እንዲሁ ተጠግተው የሚኖሩ እንክርዳዱ ስንዴው እስኪታጨድ አብረው እንክርዳዱ ስንዴው ጋር የበቀሉ እንክርዳዶች አሉ እንደገና ደግሞ እንደው ነብይ መኮንን አንድ ጊዜ ሲናገር እንደሰማሁት የድሜ ቁብ ሊገባላችሁ የሚገባቸው ሰዎች ነበሩ ደግሞ እንደገና እንደው ቁብ ሚጣል ቢሆን እንደው ከድሚያችን እንደው ድሜ ያሳሳል ስለሚያሳሳው ነው ብዙ ጊዜ ምንደብቀው እንዳቃላችሁ ብዙ ድሜውን አይናገር ስለሚሳሳለት ነውና እንደው አንድ ሰዓትም ቢሆን እንደው 1 ሚሊዮን ሰው ተሰብስቦ አንድ ሰዓት ቢያዋጣ ስንት ይሆን ነበር እንደው እንደዚህ አይነት እድሜ ቢጨመርላቸው ብለን የምንሳሳላቸው ደግሞ ሰዎች አሉ። ግን እግዚአብሔር እድሜ እንዲጨመርላቸው የምንጸልይላቸው እንዲቀነስባቸው የጸለይንባቸውንም ሁለቱንም አይሰማም እግዚአብሔር። የራሱን ስራ ነው የሚሰራው። ሁለቱም በጊዜያቸው ስራቸውን ሰርተው ይሄዳሉ። አንዳንዶቹ ሸክም አሸክመውን ይሄዳሉ አንዳንዶቹ ሸክማችን አቃለውልን ይሄዳሉ ስለዚህ እዙ ውስጥ ያላችሁ ብዙዎቹ የሚዲያ ሰዎች ትመስሉኛላችሁና በእውነት ለህሊናችሁና ላንደበታችሁ ኑሩ ምላሳችሁና ህሊናችሁ እንዳይገነጣጠልባችሁ ሁለት የተጣላ አንደበት እንዳትይዙ እንደው አስቡበትና ኑሩ እንዲህ አይነት አሁን እንግዲህ ዝናብ ነው ዛሬ ታቃላችሁ ከዝናብ በላይ እዝኛ ትርጓሜ መጽሐፍ ቅዱስ ላይ ሐዲስ ኪዳን ሳስተምር አንድ ትርጓሜ ምን ይላል? የመቶ አለቃው ልጅ ሙቶ ክርስቶስ ሊያስነሳ ሲሄድ መግቢያ ጠፋ። ለቅሶኛው በዝቶ ማን የሞተው ልጅቱና አባቱ ቢሞት እናቲቱ ብቻ ነበር ተቀምጣ የምትገኘው። ሹም ሲሞት 50 የሹም ልጅ ሲሞት 150 ይባላል። ትልቅ ባለስልጣን ልጅ ቢሞትበት ብዙ አልቃሽ ይኖራል። ባለስልጣኑ ራሱ ቢሞት ግን ቤተሰብ ብቻ ነው የሚመጣው። ምክንያቱም ያንደር ለቅሶ የሚደርሰው ነገን ሂሳብ ያወራረደ አሁን እዚህ ውስጥ እንደው አቶ ሻላሙ ድመተው እንደ 20 ሺህ ብር አበድረይ ቢላችሁ እንደ ጌታዬ ምን ነው 100 ሺህ ብር ቢያረጉልኝ አይሻልም ነው ምንለው ምክንያቱም እናስበው ምንድነው የዛሬ 20 ሺህ ብር ከነገ ወደ ሌላ ይዞ መጥቷል ብለን ስለምናስብ የብልጠት ሂሳብ ስለምናወራረደ የዛሬ ልጅግኖች ግን ማደንቃቸው ወንድማችን የለም ብላችሁ ሂሳብ ሳታወራረዱ እህታችንን ብላችሁ ፍቅራችሁ መስለመጣችሁ በጣም ደስ ብሎኛል። እግዚአብሔር ያክብራችሁ። አስቡበት፣ ለቅሷችሁን አሳምሩ። አሁን አንዳንድ ጊዜ ለቅሶ ቤት ስንሄድ ትምርት እየተበላሸብን ዳን ገበል እኛ አስተምሩ ተብለን እንጠራለን። የሰውየውን ታሪክ አናቀም። አንዳንድ ወይ በመጠጥ ጉበቱ ፈርሶ የሞተ ሊሆን ይችላል። ስብከቱ ይበላሻል። ምን ብለን እንስበክ? እውነቱን ለመና የተበላሸ ለቅሶ ቤት አለ። ስብከት የሚያበላሽ ለቅሶ ቤት አለ። ይገርማችኋል። እንዴው በሲጋራ ሳምባው ተበሳስቶ የሞተ ሰው ሰውዬ ምን ብለን እናስተምር? አፋችን ይያዛል። እንግዲህ በግድ ለቤተሰብ ስንል እናወራለን። ምን ይደረግ? እግዚአብሔር አይሰማውም ያን። ስለዚህ አሟሟታችሁን ሐሳብ እውነት ተናግራችሁ ሙቱ። በእውነቱ አጨብጫቢ አትሁን። ያው በእውነት በተዘፈነበት እስክታተውረዱ ይሄ የጋዜጠኛ ጠባይ አይደለም። የኪነ ጥበብ ጠባይ አይደለም። የሃይማኖት ጠባይ አይደለም። ይሄ ያዝማሪ ጠባይ ነው። የሃይማኖት ሰዎች ከሞት ወደ ህይወት አለ፣ ከመቃብር በኋላ ተንሳያል። ይህ ዓለም አልፎ አዲስ ዓለም አለ። አባታችን ነው። የት የምትኖረው? የት የምትኖረው? በሰማይ የሚኖር አባት ነን። አሜሪካ አይደለም አባት ያለን እኛ። ካናዳ አይደለም፣ አውሮፓ አይደለም። እዛማ ሙቶ ሬሳ ይመጣ ነበር። የኛ አባት ሙቶ ተነስቶ በሰማይ ነው ያለው፣ ነግሶ ነው ያለው። የንጉሱ ልጆች ነን፣ የብርሃን ልጆች ነን፣ የተስፋ የበረከት ልጆች ነንና እውነቱን ተናግረን ለሀገር ለወገን ሰርተን አሟሟታችንን እናሳምር። በተለይ እኔ ቅድም ከስጦታዎቹ ልቤን የነካኝ ያቶ መሰለ መንግስቱ ስጦታ ነው። ኤልሳልሽ በየወሩ ነው የተባለው። ይሄን ነገር ለጆሮ ማረጋገጥ ስላለብኝ ነው። በየወሩ ነው የተባለው። በእውነት እድሜና ጤና ይስጥልን። ንገሪልን፣ ንገሪልን። ሚዲያውን ይባርክላችሁ፣ እሳቸውንም ይባርክልን። አቶ መሰለን በጣም ትልቅ ነገር በየወሩ 4000 ብር እጅ ሲገባ ቀላል አይምሰላችሁ። ራሄል ወደፊት እሷ ታውቀዋለች። ካሁን በኋላ ዛሬ የመጣ ነው ሶች ራሄል ጊዜያችንን እንደምንም አብቃቅተን የመጣ ነው። ከነገ ጀምሮ ከጎንሻለሁ መድኃኒዓለም እንጂ እኛ አይደለን። እኛ ጊዜ የለንም እንዳንችል፣ ሌላ ሩጫ አለብን። ጊዜ የማያጥረው እግዚአብሔር ብቻ ነው። እግዚአብሔር ሌላ ጉዳይ የለው። እኛ ብዙ ጉዳይ አለብን። ከብዙ ጉዳዮቻችን ጫፍ ላይ ያስቀምጠ ነው አንቺን የመጣ ነው። እግዚአብሔር ግን ጉዳዩ አንቺን፣ ሌላ ጉዳይ የለው። የ24 ሰዓት ጉዳዩ አንቺ ነሽ። የሞተው የተሰቀለው ያን ሁሉ ዋጋ ያከፍ ላንቺና ለካሳውን ለልጆች ሲል ነው። ስለዚህ ብትራቢ መሶቡሽስ ዳቦ ያስቀምጣል እግዚአብሔር።
ብትታከሚ ብትታመሚ ሐኪም ቤት ይገኛል እግዚ ብትሰደጅ ሻንጣ ይዞ ይከተላል ይሄ ተስፋ ልቦለድ ፈጣራ ድርሰት ይያወራውልሽ ሐቅ ነው እየነገርኩሻለሁ እግዚ ስለሰለናንተ ያስባል ሐሳባችሁ በሱ ላይ ጣሉት ነው መጽሐፍ ቅዱስ የሚለው ስለዚህ እኔ ቆፍጠን በይ አልቃሽ እንባሽን አድርቂ ልብሽን አጽ እኔ አይኔ አንዴ ዛሬ 120 ምናምን ምጻተ እስራኤል ምን መጽሐፍ ታቃላችሁ እኔ ስለላ መጽሐፍ ወዳለሁና ያን መጽሐፍ እኔ ክፍለ ሀገር ነበርኩ ያስተማርኩ መጽሐፉን ከአዲስ አበባ አስገዝቼ ወሰርኩ መጽሐፉን አገኘውና የሚያነብልኝ ሰው አጣሁ በጣም ተበሳጨሁ እኔ በጣም በጉጉት ነውና እኔ ደሞ እስራኤል ምን ዳረገችልን ነው እስካሁን ድረስ እኔ ማልገባኝ እነሱም የገባቸው አይመስለኝም ለምን ፍቅራቸው እንደሚያባክነን እኔ አሁን እየጠየቁ እየመጣው እነቱን ለመናገር እንዴው ዝም ብለ በእስራኤል ፍጥ የተጠመርን ብዙዎቻችን ነዞር ብለው አይሆንም እኛ እንድሰቃያለን ና ምጻተ እስራኤል ምን መጻፍ ገዛውና የሚያነብልኝ አጣውና እንዴ ሁን ግዜ እኮ እኔ የሚታየ ቢሆን ራስ ያንብብ ሌላ መጻፍ አስመጣንብ ስበሳጭ አሁን ኢየሩሳሌም ሄደው ምን ነው የሞቱ አባ ገብር እግዚአብሔር የሚባሉ አድዋ የተወለዱ ያድዋ መነኩስ ትልቅ የበቁ አባት ነበሩ አንተ ይሄንን ቃል እኔ እንደሰማው ሌላ ሰው እንዳይሰማህ የምታስተምራቸው ተማሪዎች እኮ አይናሞች ናቸው ካንተ የሚቀስሙ ምን ጎደለብህና ነው ብለው ተቆጡ ዛሬ 20 ሂሳብ ማጥናት ተወዳላችሁ እናንተ እድሜ ማስላት ቆይቷል ብቻ በጣም የቆየ ነው አሁን ሳስበው ሌላ ሂሳብ ልሰራው ነው የቆየ ነው እና እኛ አባት ምን አሉኝ አንተ እምታስተምራቸው እኮ አይናማ አይን ያላቸው ግን ካንተ ካይነ ስውር የሚማሩ ናቸው ብለው ተቆጡ ከዛን ጊዜ ጀምሮ እኔ አይኔ እንደጠፋ ሁሉ አንዳንድ ጊዜ ባንዳንድ ጉዳይ ተዝሳላለ በስተቀር ያሁን አይነ ስውር ምን ረስቸዋለሁ ራሄል ካሳው እንደሞተብሽ እርሽና ሀብለሽ ነገ ኑሮ ጀምር ህይወት ፕላን ኤ ፕላን ቢ ያለ እኔ ስወለድ ፕላን ኤ አይናማ ነበርኩ ሰባተኛው አመል አይን ሲጠፋ ወደ ፕላን ቢ ነው የገባው ብዙ ሰው ግን በተግባር ፕላን ቢ ሆኖ በሐሳብ ፕላን ኤ ሆነና ያብደል ይገርማቸዋል አሁን ብዙ ሰው ፕላን ኤ አሜሪካ ነው ያለው ፕላን ቢ ኢትዮጵያ ነው የሚኖረው አሜሪካ ኑሮ ሳይሳካለት እዚህ ማገር ቤት ሳይሰራ የስደተኛ ስደት ይሆኑ ይቀራል ይገርም አሁን ሳማክር ያገኙት ማለት ነው ስለዚህ እቴ ካሳውን ያለ ሙቷል አለቀ ደግ ማየተም ተዘግቷል ስለዚህ ባጭታጥቅሽ መቀነትሽ አጥብቀሽ ለልጆችሽ ያላችሁ አንቺና መዳንያን ብቻ ናችሁ እኔ ገንዘብ የለኝ በግንዘብ በመከረ ረዳሽ እደውልልሽ ዛሬ ስልክሽ ነው ወስዳለሁኝ እኔ ስመክር ጎበዝ ነኝ ገንዘብ አጠይቂ እንጂ በዚህ በኩል ችግር የለብኝ እኔ ገንዘብ የለኝ ስመክር ግን ከገንዘብ የተሻለ ነው ምክር መመክርሽና ስልክሽ ነው ወስዳለሁ አስተምርሻለሁ እመክርሻለሁ ቆፍጠን በይ እንባሽ ይድረቅ ከዛሬ ጀምሮ ደረቅ ፍቅር ነው ማየት ምን ፈልገው የጸና ልብ ነው ማየት ምን ፈልገው እንባው በቃ አለቀ እሱ ሙቷል ተከቷል የሚገባውን ስራ ሰርቷል ይሄ ሁሉ የሚዲያ ባለሙያ የመጣው አንቺን አክብሮ እንባሽ እንዲደርቅ ነው እኛም ጊዜያችንን ሰውተን በብርድ የተቀመጥነው ያንቺን ባ እንዲደርቅ ያንቺ ልብ እንድጽናና እግዚአብሔር ነው ያላከን ዝም ብለን በመላምት የመጣን ሰዎች አይደለም ስለዚህ ጠንክሪ በርቺ አይዞሽ ከጎንሽ ነን ይሄ ሁሉ ሰው ያሸረገደው ጊዜውን የሰዋው አንቺ እንድትጽናኚ እግዚአብሔር መልእክት ይላከልሽ ነውና በርቺልን ጠንክሪልን እኔ በድጋሚ አቶ መሰለ መንግስቱን በጣም እጅግ እናመሰግናለን ሌሎቻችሁም የተረባረባችሁት በጣም እናመሰግናለን እንደ ጓደኝነት ምንድነው ለሚለው ሂሳብ አረፍተ ነገር መስሪያም በእውነት እናቶ ምስክር እነ ሚካኤል ሌሎችም የተረባረባችሁት እኔ ምስክር በተደጋጋሚ ደውዬ ነበር ትግስትም ጋር ደውዬላት ነበር ስብርብር ብላ ድምጿ ላይ ያስታውቅ ነበር ቀድምን በኋላ መቋቋም አልቻለችም እንደ አይነት ጓደኝነት በእውነት በ21ኛው መቶ ክፍለ ዘመን ሌላ መጽሐፍ ቅዱስ የሚያጽፍ ነው ምክንያቱም ብዙ ሰው ጠብ እየጠመው ነው በአሁኑ ጊዜ በቃ ጥላቻ በየምክንያቱ ሸሚዙን የሚሰበስብ በበዛበት ጊዜ ጠብ ያሸተተ ጠብየት ነው ያለው ይላል ዳብ ጠብ ያለሽ በዳቦ ብቻ በድንጋይም ጭምር በሚፈልግበት ዘመን ጓደኝነት እንዴ በጣም የሚያስቅም ይሄ ምን ያስቀቁ ነገር ነው እንዴ ስለዚህ በጣም ጓደኝነታችን አስቀንቶኛል እኔም በእውነት ሰው በጣም ነው የምወደው ወደደ የሚለው ግስ ቀድም እንዳልኳችሁ ለማን ነው የሚነገረው ብያለሁኝ ለሰውና ለእግዚአብሔር ነው ውሻ ወዳለው አበባ ወዳለው መኪና ወዳለው ቤት ወዳለው አይባልም የቆርቆሮ ነው የድንጋይ ጥገኛ መሆን አይገባም አበባም ይረግፋል መኪናውም ይገለበጣል ቤቱም ይፈርሳል ሰው ግን ፈርሶ እንደገና ተነስቶ በሰማይ ነግሶ ይኖራል እኛ ዛሬ አይናችን ጠፋ ብለን ማንበሳጨው አይነ ስውርነት ጨውጨው ብሎን አይደለም ከሞት በኋላ አዲስ ህይወት እንዳለ እግዚአብሔር ስለነገረንና በሰማይስ ገና ብርሃን ስለሚጠብቀን
ከቆቃ ከግልገል ግቢያ የሚመነጨው ሳይሆን ከራሱ ከብርሃን ከክርስቶስ የሚመነጭ ብርሃን ተተክሎልን ለዘላለም በብርሃን ተጎናጽፈ ስለምንኖር የዛሬው ጨለማ ከቁም ነገር አንቆጥሮ ስለዚህ እህቴራኤል በርችልን ጠንክሪልን በርች በሏት እስኪ ድገሙት ድገሙት እሺ በይስቲ ራሄል የቱ ጋር ነው ያለሽ እሺ በይስቲ አይደለም ድምጽሽ ልክ አይደለም እኔ ወደዚህ አንቺ ትምጣዚ እሺ ድምጽሽን አስተካክል እሺ አይ አስተካክል እሺ እሺ በቃ ጽኝ ጽኝ በርቺ ጠንክሪ እንባ ይብቃሽ አለቀ በቃ ካሁን በኋላ መሐረም ያመጣልሽ ልም ልብሽን አጠንክሪ ይሄ የእግዚአብሔር መልእክት ነው ምን ነገር ዝም ብዬ ልቦለዳል ገና ደው ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል Subscribe Comment Share በማድረግ ቤተሰብ ሁኑ እናመሰግናለን